አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች ሰላም ሰላም ብያለሁ። ዛሬም እንደተለመደው እንግዲህ በራሴ ምግብ ከች ብዬላችኋለሁኝ። በቅንነት አበረታቱኝ። ዛሬ የምሰራው ያው ክክ ወጥ ነው። ኢንሻአላህ ቪዲዮን እስከ መጨረሻ ተከታተሉኝ። ቀይ ሽንኩርትና የተፈጨ ቲማቲም እንዲሁም ጅንጅብልና ነጭ ሽንኩርት ቃሪያ አቅርቤያለሁ። ኢንሻአላህ አንዳንድ ነገሮችን ደግሞ ያው አረጋለሁ። ኢንሻአላህ አብረን እንስራ። ድስቴን ጥጃለሁ። ዘይቴን እጨምራለሁ። አሁን ዘይቴ ሞቅ ሲል ደግሞ ሽንኩርቴን አረጋለሁ። እናንተ ሽንኩርቱን መጀመሪያ ማድረግ ትችላላችሁ። እኔ ግን መጀመሪያ ዘይቱን አድርጌ ቀጣይ ሽንኩርቱን እጨምራለሁ ማለት ነው። ሽንኩርቱን አደርጋለሁ። አሁን ግሏል ዘይቱ። ከኩን ደግሞ ያው ዝጥጄዋለሁ፣ እየበሰለ ነው። ሻላ ሽንኩርቴ ያው እንግዲህ በሰልት አለ። ጅንጅብልና ነጭ ሽንኩርቱን ደግሞ ጨምራለሁኝ። ያው እንግዲህ ሽንኩርቱ በስሏል። ጅንጅብልና ነጭ ሽንኩርቱን ጨምሬ ደግሞ እስኪበስል መጠበቃለሁ ማለት ነው። ይሄ ተበሰለ ደግሞ ቀጣይ የተፈጨ ቲማቲም አለኝ፣ እሱን እጨምራለሁ። አሁን እየበሰለ ነው እንግዲህ እንደምታዩት አሁን ቲማቲሙን አድርጌያለሁኝ። ፍርፍር ሎሚ ደግሞ ሀምራው አድርቀን ምን ደቁሰው አለ አይደል? እሱን አንድ ሚላጋ አድርጌበታለሁ። ያው በርበሬ ስለሌለኝ ለመልኩ ብዬ አሁን በጣም በሰል ሲል ይቃላል። ይሄ እንደምታዩት ያው በበርበሬ ግን እሱን ተጠቅሜያለሁኝ። አንድ ሚላጋ ነው ያረኩበት። ሳልሳ አላረግም ያው ስለማልፈልግ እኔ ያው ቀይ ይሆናል። ይሄ በርበሬ ያለው መስላል ማለት ነው። በርበሬን ተካልኝ። ኢንሻአላህ ደግሞ እስቲ በስል ጠብቃለሁ። ክኬ ያው ዝበሱ ቁጭ ብሏል። እንግዲህ በሰለ ትንሽ ተመታው ይበቃዋል። ክኬን እጨምራለሁ። ባህራት ያው ምሸከል ነው። ትንሽ ነው የማረገው፣ አልፈልግም። ያው እኔ ስለሚያመኝ ብዙም አልጠቀም ባህራት። እናንተ ቅመም ሙሸከል ያኔ የፈለጋችሁትን ማድረግ ትችላላችሁ።
ግን እኔ ያው ስለማልፈልግ አላረግም። መሳላ ሽታው ራሱ ሲያምር። ያው እንግዲህ ዛሬ በራሴ ምግብ ከች ብዬላችኋለሁኝ። በቅንነት አበረታቱኝ። ሰብስክራይብ ሸር ማድረጋችሁን አትርሱ። እኔ እስከዛሬ ሸርቱልኝ ብያችሁ አላውቅም። እስኪ በቅንነት ሸርቱልኝ እላለሁኝ። ኢንሻአላህ አሁን እንግዲህ ያው እንደምታዩት አበቃሁኝ። ትንሽ ማታ እስኪያደርገው እጠብቃለሁኝ ክብ እንዲያደርግ። አሁን እንግዲህ ይበቃዋል። ክኩን እንጨምራለሁ። በጣም በስሏል። ትንሽ እንግዲህ ክኬን አረግና ደግሞ እንግዲህ በደንብ አድርጌ ልቅልቅ አድርጌ እንግዲህ ቀጣይ ውሃና ምልህ ብቻ ነው የቀረኝ። ሌላ ምንም ነገር አላረግም ማለት ነው። አሁን እንግዲህ ውሃ ያሞቁታል። እንግዲህ ውሃውን አረጋለሁኝ። ያው እንግዲህ በእንደዚህ መልኩ ተጠቀሙ። ወጥ የሚያምራችሁ እንዲሁም አንዳንዴ እንጀራም ያምራችሁ በቀላሉ በእንደዚህ መልኩ መጠቀም እንችላለን። አልጫ መስራት ይቻላል። አረቦቹ ቤት የሌለ ያው በርበሬ ብቻ ነው እንጂ ሁሉም ስላለ ማለት ነው። እና በርበሬን ደግሞ በሌላ ነገር መተካት እንችላለን። ሰርሳ የምትጠቀሙ ራሱ ሰርሳ ቢያረጉበት ይቀላል። እና በእንደዚህ መልኩ እየሰራችሁ አንዳንዴ እንጀራ እያስመጣችሁ ብሉ እላለሁኝ ውዶቼ። እንግዲህ ያው ጨርሻለሁ። የሚልህ ብቻ ነው የማረገው እንጂ እንደምታዩት በዚህ መልኩ እያበቃ ነው። ጨው ትንሽ ወይም ሚልህ አረኩኝ። እስኪ ዛሬ ላይክ ግጭ ማለት ነው። የሰራሁት የራሴ ምግብ ነው። በላይክ አበረታቱኝ እላለሁ ውዶቼ። በእንደዚህ መልኩ ተጠናቀቀ ማለት ነው። እንግዲህ ድስት ያበቃሁኝ ሰርቼ ያው እንግዲህ ኑ እንብላ እላለሁ ሁላችሁም።
እንደምትወዱት ደስ እንደሚላችሁ ተስፋ አለኝ። ያው እንግዲህ እንጀራ ተበላሁኝ እንግዲህ ስንት አመት ብዬ ለመናገር ይከብዳል። ያው ይሄን በአጋጣሚ ነው እንጀራው የተገኘው እውነት ለመናገር በመዲያም ቤት እንጀራ የሚያምራችሁ ልጆች በእንደዚህ መልኩ ተጠቀሙ እላለሁ ውዶቼ። የምሮጡ ልክ እንትን እንዳለው በርበሬ እንዳለው ወጥ ነው የሚፋጀው። እንትን አድርጌበት ነበር ይሄ ቃሪያ ማለት ነው እና በጣም የሚጥም ነው እላችኋለሁኝ። ያው ተተመቻችሁ ላይክ ብያለሁኝ። በተረፈ በሌላ ቪዲዮ ተመልሼ ስትመጣ ሰላም ቆዩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።